أنت مدينة كالدينة ونسرالك لجوشة تالهون تولبالي أن تولبالي أزنة لجوشة زنة تولبالي بتشا بنورس إن أنت توات لليت أسرع ولسات ما نم ترابيك أنت بتشا سينو لجوشة زاتش وطو لالكو كاتنو نزينة متاتش ت نانتك قطر يا متانو تمرت اللي تمارنو سمعتو سلزة إن أنت يا هون ميزان غزالو ميزان يزاتشو من قد دار كوتش تلالاتشو ميزان ياس مزناتشو ها ميزان الله ميزان ياس مزناتشو برو سبسيباتشو برو لما تمتلاتشو لأنه عند بر عند قدر عند بر فو قال لي انه سيرانو يازوت ده هلو ابد انت مدينو قال لي انه سيرالك لجوچه تالو هون طلبل يا طلبل يا زنه لجوچه زنه طلبل افتن يطبقو نو 5 دقيقه طلبل املاقس طلبل يالكو بقى فو ده لاس بالو نو ده سنت طوات ياس غبا يالكوت هلا بك يا ولد بات لجوچ يا ولد ሁለት ሰቶች 3 ወንዶች ልከለው አዎ 10 አመት ያባታቸው ነው ልጆቹ አዎ እዚህ መልክ ሜክሲኮ ጋር ያው አዎ እዛ መስመር ሚዛኑ ስጣቸው አዲስ ሚዛኑ ሚዛኑ ስጥና እዛ አስቀምጣቸው አዎ በርቀት ደግሞ በርቀት የተከታተልክ አዎ ልጆቹ አዎ በተለይ ሰቶቹ ትንሽ ወደ ሜክሲኮ ወደ ፊለፊት ስፓልቱ ፊለፊት ያወጣ አከባቢ በደንብ ያቃኝ እንዳትዝረከረክ በቃ 3 ለ3ቱም ስጥ ሚዛኑ አዎ ለወንዶቹ ለሁለቱ ልጆች ደግሞ ሎተሪ ስጥ በቃሽ ያን ደንነቱ ነገር ያለው ጥንቃቄ አርግ ብያለሁ አንድ ሰው ተቀባጮ እንዳይደርስ እንዳይቀርጿቸው በቃ ሰላም እናንተ ቃልዲ ነው ስራና ዝና አረዝስት ምንድነው ልጆች አምጥተን አልኩ 6 ገና ሌሎችም አሉ እነዚህ 6 ምን አለ ምን ስልክ አተረሱ ምንድነው እናንተ ምንድነው አላማችሁ ስልክ ሰው አለ አጠገባችን አጠገባችን ነበር ፍተሻ ምን እንደሆነ ፍተሻ ቢኖርስ እናንተ ጧት ለሊት 12 ሰዓት ማንንም ትራፊክ አንድ ፍተሻ ሳይኖር ልጆች ይዛችሁ ወጡ አላልኩ ከየት ነው እነዚህ ያመጣችሁት ነበር እነዚህ ሌላም ልጆች ማለት ሌላ ቦታ አርገ ሌሎችም አምጥተናል ሌሎችም አሉ 6 ሴትና 10 ወንዶች አሉ ሌሎችም 10 ወንዶች አሉ አምጥተናል ግማሾቹ እዛ ፍተሻ ምን አማስቸግሮን ጀሞ እዛ ግማሾቹ እዛ ጀሞ አርገን ነው የመጣነው ግማሹ ደግሞ ሜክሲኮ ቀይራ ጋር ደብቀናቸው ነው እነዚህ ሁለት ካላመጣን በስተቀር እኮ ከባድ ነው እንዴት ባንድ ላይ እናመጣቸዋለን ለደህንነት ብለን እኮ ነው እዛ ጋር ተሰማላችሁ የምትበሉት ብር ይወላችሁ የምትበሉት ብር እያሰባችሁ እኔ ሰርቼ ነው ማገኘው እነሱን ካላገኘን ደግሞ እናንተም ጎራችሁ እንደምዘወቁ እሺ እሺ እና ተሰማላችኋል እሺ እናመጣለን አሁን የት አካባቢ ልጅ ከየት ነው መጡት እኛው ከየት ነው እኛው ነን ከጉኑኑ ነው ያመጣሁት እና ጉኑኑ አንድ ብቻ ነው ይሄ ልጅ ነው ብቻ ነው ታምጣ አሉኮ ልጆች አሉ እንደ ደብቂያቸው ነው እንጂ አሉኮ እንደ ባንድ ላይ ስንት ናቸው ስንት ልጆች ናቸው 10 10 ወንድና 6 ሴቶች ናቸው ይሄ ጉኑኑ ናቸው ይሄ ጉኑኑ ልጅ ነው አዎ ጎሮ ነው ያሉት አዎ አሁን ጎሮ ነው ያስቀመጥኳቸው ይኸውልህ ደንነት የሚባል ነገር እያሳብክ እሺ እሺ ሲጀምር ደሞ አዳዲስ ሚዛን ጋብቷል ተሰማላ በተለይ ሰጣሁን ወንዶቹ ላይ ሰቶቹ ላይ ፎከስ ያርግ እድሜያቸው ከአምስት አመት አምስት አመት በቃ በጣም አምስት አመት ያሉት አንተ የት ነውስ እ ከዛባ ነው ያመጣሁት ከዛባ ነው እሺ ሌላስ ሌሎች አሉ እዛ ጋር ደሞ ሰባት ሴቶችና ስምንት ወንድ ደሞ አመጣቻለሁ ግን እዚ ለፍተሻ ብዬ እዛ ጀሞ ነው ያረኳቸው ጀሞ ናቸው ተሰማላችሁ አይደለ ናይስ ተንተ ና ስንት አመት ነው አንተስ አምስት በቃ ተሰማላችሁ አሁን እናንተ ከገጠር ያመጣ ነው ትምህርት ልትማሩ ነው ሰማችሁ ስለዚህ እናንተ አሁን ሚዛን ገዛለው ሚዛን ይዛችሁ መንገድ ዳር ቁጭ ትላላችሁ ሚዛን ያስመዘናችሁ ያ ሚዛን አለ ሚዛን ያስመዘናችሁ ብሩ ሰብስባችሁ ብሩ ለማ ተመጣላችሁ ለነ አንድ ብር እንዳይጎድል አንድ ብር እሺ ከዛ ዳቦ ገዛለው ዳቦ ትበላላችሁ እሺ ቆሎም ትበላላችሁ ተሳስተታችሁ አንድ ሰው መንገለ ያግንቶ ማን ነው ያመጣችሁ ከተባለ አባታችን ነው ላስተምረን ነው ትማራላችሁ ሲባል አዎ እሺ ከዛ ውጪ ሌላ ወረብ ተወራ አንጠልጥላሉ ተሰማለ አንጠልጥላሉ ዳቦ ገዛለው ቆሎ ትበላለ ስራ ቀጥ ያርግ የሰራው ስራ ብሩ ቀጥ ያርግ አንድ ብር ሳይጎድል ሰዎችም ብር ሲሰጡ ብር ጠይቁ እናት ያባት የለም ከተመዘኑ በኋላ ብር ጠይቁ ሰማ ብር ጠይቁ ብዙ ተሳስተታችሁ እኛ እንደዚህ መጣው እንዳትሉ
ትምርት ለነማር ስራ ለንሰራ ነው ትላላችሁ እሺ በቀን ቢያንስ አንተ በቀን ምዛን ላይ ያላቀስክ እናተ የለችም አባተ የለም ያልክ ድሩ ተበስበለ እሺ ሰማክ አንተም እንደዛ ተሰማላችሁ እናንተ አይደል እናንተ ደሞ አሁን የቀሩ ሰቶቹ አሁን ከተማለ ትንሽ ውጅምብል ሊፈጠር ይችላል ደንነት ያለው ስራ ጥንቀቅ ብላችሁ ሰቶቹ ጎረስ ባነ ምንድነው ጀመው በጀመው እንት ሲባል ወደ ሳርስ በሳርስ እንት ሲልተም ወደ ጎፋ እየቀያራችሁ አሪፍ በት ፈልጉ ሰፈር እየቀያየር እናመጣለን ማለት ነው ሰፈር ያቀያራችሁ በት እኔ ደው የዛም የሚቀበላችሁ አለ አንድ በት ውስጥ አጉራላችሁ አንድ ሰው እንዳያችሁ ሂዱ እናንተ እናንተ ሂዱ ሂዱ ሰማችሁ አንጣልጤሽ እንት በት ካተ እሺ ሂዱ ግባውን ግባ ሂዱ ግባው ራስት ትሪባ አንድ ሰው እንዳትጫው ምን እንዳትሉ አንድ ሰው ሄሎ የቀሩ ልጆች እስቲ አምጡ በቃ አምጡ ማጣው ነው ማጣው ጥበብ ሀገርን ትገነባለች ተዋናይና ሞዴል መሆን ለምትፈልጉ ሁሉ ሎሬት የኪነ ጥበብ ማሰልጠኛ ተቋም ቀዳሜና ሆድን ጨምሮ በቀንና በማታ ፕሮግራም ምዝገባ ጀምሯል በፊልም ትወና በድርሰት አጻጻፍ በዳይሬክቲንግ በሙዚቃ መሳራ በባህላዊ ውዝዋዜ በድምጽ አወጣጥ ቮካል በሞዴሊንግ በኤዲቲንግ እና ፎቶሾፕ የሶስቶር የስድስቶር የአስሮር ብቃት ባላቸው መምህራን ስልጠና እንሰጣለን በተጨማሪም ከሚሊዮን ፊልም ፕሮዳክሽን ጋር በመተባበር ያስተማራቸውን ተማሪዎች ራሱ በሚሰራቸው ፊልሞችና ማስታወቂያዎች ከሌሎች ተቋማት ጋር ኤጀንት በመሆን ለቴሌቪዥን ማስታወቂያዎች ድራማዎች ፊልሞችና ሙዚቃ ክሊፖች ላይ ካስት በማድረግ ለብዙዎቹ እድል በመፍጠር ይታወቃል ምቺ በሆነ ስፍራ ቁጥር 1 አጎና ሲኒማ ኪፕ ውስጥ ቁጥር 2 ማህል ፒያሳ ቁጥር 3 ማህል መገናኛ ለበለጠ መረጃ ስልክ 0966710020 ወይም በ0 ኤስልሳ 52 9292 ይደውሉ ሎሬት የጥበብ ቤት